የሲዳማ ክልል ፖሊስ ኮሚሽን ከፌዴራል ፖሊስ ኮሚሽን ጋር በመተባበር በክልሉ ለሚገኙ ለወንጀልና ትራፊክ አደጋ መርማሪዎች በይርጋለም ከተማ ስልጠና እየሰጠ ይገኛል። በስልጠናው የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር ተስፋዬ ቱንገሞ በወንጀል መርማሪዎች ዘንድ የሚስተዋለው የሥነ ምግባር ጉድለት፣ የሥራ ቁርጠኝነትና ክህሎት ማነስ ችግር የፍትህ አሰጣጡ ቀልጣፋና ውጤታማ እንዳይሆን የሚያደርጉ ምክንያቶች ናቸው ብለዋል። ስልጠናው እነዚህን ችግሮች እንደሚቀርፍም ገልጸዋል። የዛሬ ስልጠና ያስፈለግበት ምክንያት በእኛ በኮሚሽን ደረጃ አጠቃላይ በምርመራ ዘርፍ ላይ የተለዩ ጉድለቶች አሉ። አንደኛ የክህሎት ውስንነት አይተናል። የዲስፕሊን ውስንነቶች በተወሰነ ደረጃ ማየት ተችሏል። እንደዚሁም የኮሚትመንት ጉድለቶች አሉና በየደረጃ እኒህን በማስተካከል የማስተካከያ እርምጃ እየተወሰደ ነው የመጣው። የክህሎት ጉድለት ለመሙላት ደግሞ እንደዚህ አይነት አጫጭር ስልጠናዎች መስጠት አስፈላጊ ነው የሚሆነው። አሁን ላይ እየተፈጸሙ የሚገኙ ወንጀሎች በቴክኖሎጂ የተደገፉና ረቂቅ መሆናቸውን የጠቁሙት ኮሚሽነሩ ከህብረተሰቡ ጋር በቅንጅት በመሰራቱ ከአዲስ አበባ ከተማ የተሰረቁ መኪኖችንና የወንጀል ተጠርጣሪዎችን በክልሉ በቁጥጥር ስር ማዋል መቻሉን ገልጸዋል። በዚህም አበረታች ውጤቶች በክልሉ እየተመዘገቡ ናቸው ብለዋል። እውነት ለመናገር በዚህ ሳምንት ውስጥ በጣም በተለየ ሁኔታ ከአዲስ አበባ ከተማ ተሰርቀው የመጡ ሁለት መኪኖች፣ አንዱን በሐዋሳ ከተማ ሌላውን ከሐዋሳ ከተማ ውጭ መያዝ ተችሏል። ከነ ተጠርጣሪዎቹ እጅ ከፍንጅ መያዝ ተችሏል። አሁን ላሉት እነዚህ ውጤቶች እየተገኙ ያሉት በህዝብ ተሳትፎ በህዝብ ጥቆማ ነው። ቅድም እናነሳቸው በዚህ በፍትህ ስርዓት ላይ ማህበረሰቡ እምነት ካለው ትረስትድ ከሆነ ይጠቁማል፣ ይሳተፋል። ህዝቡን ካሳተፍክ ደግሞ አንደኛ ወንጀሉን ራሱን ትቀንሳለ። የተፈጠሩትና የተከሰቱ ወንጀሎችን በህዝብ ጥቆማና በህዝብ ተሳትፎ በአጭር ጊዜ ውስጥ ወደ ፍትህ አደባባይ ማምጣት ይችላለ እና በጣም ጥሩ ደረጃ ላይ ነው የሚገኘው ክልላችን። በመርማሪዎች ዘንድ የሚስተዋለውን የክህሎት ክፍተት በመሙላት ለዜጎች ቀልጣፋ ፍትህን ተደራሽ ለማድረግ የሚያስችል ስልጠና መሰጠት መጀመሩን ያስረዱት ምክትል ኮሚሽነር ፍቅሬ ዮሴ በሲዳማ ክልል ፖሊስ ኮሚሽን የወንጀልና ትራፊክ አደጋ ምርመራ ዘርፍ ኃላፊ ናቸው። ስልጠናው የወንጀል ምርመራ ባለሙያዎችን የአቅም ውስንነት እንደሚቀርፍም አስረድተዋል። በፖሊስ ከሚሰሩ ስራዎች ዋና ስራ ተብሎ ከሚታወቁ ስራዎች አንደኛው የምርመራ ስራ ነው። የምርመራ ስራ ደግሞ ጥፋተኛውን ከንጹህ የመለየት ስራ ነው። እንደዛ ሲባል የፍትህ ስራ ነው። የፍትህ ስራ የሚሰራው በፖሊስ ብቻ አይደለም፣ ሌሎች አካላትም አሉ። ነገር ግን እንደ መነሻ የምርመራ ስራ ከተሰራ በኋላ ነው ወደሚመለከተው የሚተላለፈው። ይህን ምርመራ ለማጣራት የሚያጋጥሙን በአዲስ ክልልም እንደመሆናችን መጠን በመርማሪዎች ላይ የሚያጋጥሙ የአቅም ውስንነቶች አሉ። እነዚህ አቅም ውስንነቶችን በመቅረፍ የተሻለ ምርመራ በማድረግ ሰዎች ወይም ዜጎች ፈጣን የሆነ ፍትህ እንዲያገኙ አስተዋጽኦ ለማበረከትና የመርማሪዎቻችንን አቅም ከፍ ለማድረግ ታስቦ የተዘጋጀ ስልጠና ነው። ከአሰልጣኞች መካከል በፌዴራል ፖሊስ ወንጀል ምርመራ ቢሮ የሰነድ ምርመራ ዲቪዥን ዘርፍ ኃላፊ የሆኑት አቶ ይርጋለም ፋንታ ተጠቃሽ ናቸው። ለየትኛው ምርመራ ለወንጀልም ይሁን ለፍትሐብሔር ምርመራ ማስረጃ ኮርነር ስቶን የሚባለው ነው፣ የማዕዘን ድንጋይ የሚባለው ነው። ማስረጃም በተሻለ ሁኔታ መሰብሰብ ማለት የምርመራ ውጤት ስኬታማ ያደርጋል። የምርመራ ውጤት በማስረጃ አሰባሰቡ በጠንካራ ማስረጃ አሰባሰብ ካልተደገፈ የሚፈለገው ግብ ላይ ደረስ ይችላል። ስለዚህ ማስረጃ አሰባሰብ በጣም ወሳኝ ነው። የሲዳማ ክልል ፖሊስ ኮሚሽን ከፌዴራል ፖሊስ ኮሚሽን ጋር በመቀናጀት እየሰጡ ባሉት በዚህ ስልጠና ከክልሉ ሁሉም ከተሞችና ወረዳዎች የተውጣጡ 100 የወንጀል ምርመራ ባለሙያዎች ተሳታፊ ሲሆኑ ስልጠናው ለ15 ተከታታይ ቀናት እንደሚዘልቅም ተጠቁመዋል።